طلب مني أن أخرج من هذا القطار. المسكن موجود، المسكن الفارغ موجود، العربي موجودة، الأسرة أيضا، كلها يمكن أن أطمئن. يا مارا خاتمة دقاق يالله باري عوشن ماوسات سلبا هاري عاتشو ما النساسات بجغتك عامينو الله كبرك عاتشو يا كفلني هونال بزمن عاتشن كنبرونا كالفو علمو جوست يا زمن عاتشن غزالي بمبالي متاوقوت شيخ رمضان بوطي بركات تاوك اتناستر الفو ودى مايك لو عالم تشغاقوال كالال يهيوات زيبي عاتشو አስተማሪ የነበረው ሼኻችን የመጨረሻ አማሟታቸው እንዴት እንደነበር የልጃቸው ልጅ ዶክተር ማህሙድ እንዲህ ሲል ይናገራል። ሼኽ ረመዳን ሊሞቱ የወረቀት እድሜ ሲቀራቸው ልብሳቸውን እንዲሰበሰብ አዘዙና አላህ በዚህ እንዳይጠይቀኝ በማለት ዕውቀትን ለመፈለግ ከቤታቸው ለወጡ ሰዎች ሁሉ እንዲሰጥ አዘዙን። ከሞታቸው አንድ ሳምንት ቀደም ብሎ ያላቸውን ንብረት ሁሉ ለተባለው ቦታ ዳረሱ። መጨረሻቸው ምቀነ ኸሚስ ምሽት ነበር። በግዴ ወደ መስጂድ ሄዱ። ጾመኛም ነበሩና የመግሪብ ሶላት ሲያልቅ የተፍሲር ትምህርት እየሰጡ በነበረበት ሁኔታ ነበር በተቀመጡበት የዒልም ሐድራ ውስጥ ፍንዳታ ተከሰተው። በረካቶች ሊከላከሉላቸው ሞከሩ። እርሳቸው ግን ሱጁድ አድርገው ጌታቸውን ሊገናኙ ቻሉ። በደረታቸው አስጠግተው የያዙት ቁርአን በሱራቱ አልዒምራን ምዕራፍ ቁጥር 39 ላይ ደማቸው ተረጭቶበትም ተገኘ። አንቀጹም እንዲህ ይላል፣ እርሱም በጸሎት ማድረሻው ክፍል ቆሞ ሲጸልይ መላእክት ተጠራቸው። አላህ በያህያ ከአላህ በሆነ ቃል የሚያረጋግጥ ጌታም ድንግልም ከደጋጎቹ ነብይም ሲሆን ያበስራሃል። ሲሞቱ በኪሳቸው የነበረው የሶሪያ 75 ሊራ ብቻ ነበር። አላህ ከፍ ባለው ፍርዳውስ ላይ ያድላላችሁ። ሁሉም ያላህ ባሪያ ከአላህ ጋር የተለየ ግንኙነት የሚፈጥርበት ግንኙነት አለው። ሰዎች ከፈጣሪ ጋር ብቻ የሚተዋወቁበትን ባህሪ በአንድ ቀን ገጠመኝ አያስገኙት። በዘመናት ነጠብጣብ ለፋትና ትጋት ቢሆን እንጂ የደጋጎች ልዩ የሚባሉ ባህሪያት ማጥናት ብዙ ጥልቅ ውቀቶችን ለመገንዘብና ነፍስን ለመግራት ጠቀሜታ አለው። አላህ ይወፍቀን።